ሰላምታ ምን ነው እንዴ? ሰላምታ መለዋወጥ ምላስም ኦቨርታይም ማሰራት ነው ሚላን አለበች? አምብያለሁ እንጂ በተለይ አሁን በደንብ ባነበብኩት መጻፉን ከየት አምጥተሽ? ካንተ ምላስ ላይ ልበል? እንዶ አንተ ደሞ ታበዛዋል ለዝም ሲሉ እንዴ? አንቺ ያነበብኩት ስትኝ እኮ አመዴ ቡና አለ መጻፌን ገና ሳላሳተም ከየት አገኘችው? ተሰረቀ ብዬ አመዴ ቡና እኮ ነው ያለ። መቼ ጻፍከው መጻፍ ነው የምታሳትመው ደሞ ባክ? ከጻፍኩትማ ቆየው እኮ ይኸው ሂሳብ አልሞላ ብሎ ወረቀት ላይ ሳይሰፍር እስከዛሬ ቆየ። እና ምን ላይ ነው ጻፍከው? ድንጋይ ላይ ነው? አይደለም። እና ስልክ ላይ ነው? ቶቶቶ በቃ አወኩት። ላፕቶፕ ላይ ነው? አይደለም። ሲጀመር እኔ እኮ ላፕቶፕ የለኝም። እና ምን ላይ ነው? ቆይ ቆይ እንዳትነግረኝ ልገምት። ግምት ብቻማ ማትሪክ ባልተንከባለች። እስኪ ዝም በል ልገምት። አወኩት። ቆዳ ላይ ነው? አይሻለሽም ታጡ ሴትዮ። ግምት አትችም። አላምናልሽ እንጂ እኮ ወድቀሻል። መሬት ያለ ነው የወደቀ የሚታየው። ወረኛ ሰውዬ ይለክፈኛል እንዴ በጣም። ይልቅሽው ምን ላይ ነው የጻፍከው ንገረኝ። ጭንቅላቴ ላይ ነው የጻፍኩት። ማይንዴ ላይ። እና እሱንማ ብየዋል ነበር እንዴ? አላልሽም? መቤት ውሸት ባንቺ እድሜ አያምርም። ብያለሁ። እንደውም መጀመሪያ ነው ያልኩት። አይደለም አልከኝ እንጂ መጀመሪያ እንዴ? መጀመሪያ እኮ ድንጋይ ነው ያልሽው። እኮ እሱን ብያለሁ ነው የምልህ። ማን ነው ድንጋይ አንቺ? የውቀቴ ልህቀት በጠጠረበሽ ቁጥር እኔ አረጋ መሰደብ የለብኝ። በስም መጠራትን ስድብ ካልከው እንግዲህ ስም ማስቀየር ነው። ድሮ ምን እኔ ጥፋተኛ መጻፍ ከማይስ ሰው ጋር መነጋገር ነው። ስዕሉን እያየ ነው የምትገልጠው? አልሰማውም። ሁለመና ያለው እውቀት ሰጥቻለሁ። ጥሩ አድርገሃል። መቼም አንተ ስለማትታጠበው እሷ ትጠብልህ። ዘ ዲስታንስ ሰፕለመንት ቀስ። ይህን የሰው ሀገር ቋንቋ ጥርስ እየተፋጨ ነው። እዚህ ሰዓት እንዳታስነሳብን። ታገስ አረጋ፣ ታገስ ታገስ። አንባቢ ታጋሽ፣ ፍሬዋም ጣፋጭ። ስለ ፍሬውኛ የቀመስ ነው ብናወራ አይሻልም? ስለማታውቀው ነገር ባታወራ ጥሩ ነው። ምን ምን ፍሬውኛ? ፍሬው እመቤት ቦች። አሁን ገና እንደ ስምሽ እመቤት ልትወኝ ነው እንዴ? ምን ማለት ነው? ድሮስ ምን ነበርኩ እንዴ? ድሮማ ምን ትሆኛለሽ? እመቤት ነው። ግን አሁን እንደ መጽሐፉ አቅጣጫ ስናየው ግን አይናችን ይጠናገራል እያልከን ነው? እንዶ አረጋ ታወን። ግን እነማን ናችሁ አንቺ? ባለፈው እንዳነበብኩት መጽሐፍ ሁለት ሽፋን ነው እንዳላችሁ። እኔንም መጽሐፉንም ትሆን መጽሐፉንም አታንገላታው። ቶ እንዳንተ እንጀራ አልበላም። አንቺ ማን ነው አረጋ እንጀራ ሲበላ አየሁ ብሎ የነገረሽ? እረ አንቺ ምን ዋነሽ? ደህንነት እኮ ነገር ነሽ። ይኸውልሽ ግን እመቤት ያቆራርጠናል። ማንም እንጀራ መብላቴን እንዳይሰማ። እንዴ ለምን አልናገርም? እንዲያውም ጤፍ ነዋ ስትበላ ያየሁህ። ምን ይቅር ይበልሽ። እኔ አረጋ ነኝ ከእናንተ ከድሃ ወገኖች ተለይቼ የባዕል ምግብ የሆነውን እንጀራ ብቻዬን የምበላው። መብላቱን ተይ። ማሰቡ አይዘገንንሽም እንዴ? አንተ ሽሮውን ፈሰስ አድርገህ ስትጎርስ ያልዘገነነ፣ እኔ ምስኪኗ ጉርስ ስታረግ እያየሁ ባል ምኑ ነው የሚዘገንነው? ከእኔ አጠገብ መቀመጥ አምሮሻል? ከአንተ ሳይሆን ከትሪው ጎን ለመቀመጥ ነው ያለምኩት። እኔም ብሆን ከእውቀት ውጪ ከአጠገቤ ማንንም አላስቀምጥም። ልትበላት ነው? ልትበላ። ሄሎ፣ ፍሬው ጠቅላላ ፊኒሽንግ ስራ። ሄሎ ደንበኞቻችን፣ የተጀመረ መጽሐፍ እንጨርሳለን። ገልጠ ነው? እስቲ ዝም በይ፣ ደንበኞችንን ላስተናግድበት። ደንበኞቼ ምን ልጨርስሎት? የተጀመረ ሀሳብ፣ የተጀመረ ጨዋታ፣ ምን ምን? ቆይ ምን ልጨርስሎት? አለቃ ነው የደወለው። ከጠቀመ ያው እውቀት አይናቅም። ምን አለቃ ነው እንዴ? ለምን መጀመሪያ ያልነገርሽኝ? አለቀልኝ። አቡ ሳታጠናቀቀው ተጠናቀቀ። ሄላ እንዴት አደርክ ጌታ? በጣም ስለጓጓው ነው በጠዋት ማልጄ የመጣሁት አይደል? ለመባረር የጓጓህ የመጀመሪያው ሰው ነህ። አመሰግናለሁ። ስለማባረርህ ነው የምታመሰግነኝ? የመጀመሪያው ሰው ነው ስላልከኝ ነው እንጂ
ቆይ በምንድን ነው የመጀመሪያው እንኳን? አንተ ምንም ተስፋ የለህም። ስለዚህ ተቀመጠና የሚሆነው ይሆናል። እንዴ? እንዴት ነው ተስፋ የሌለኝ? ተስፋ እኮ ልጄ ነው። እንዴት እንዲህ ልትልደፍ? ያ ብራ ነዋ የኔ ነው እያለ ያስወራል አይደለ? አረጋ፣ ለመሆኑ ቤተሰብ አለ? እርግጠኛ ነኝ የለህም። እኔ ደግሞ እርግጠኛ ነኝ የኔ ልጅ። ሌላው ቢቀር ጭንቅላቱ ራሱ ያስታውቃል። ጭንቅላት አለው እንዴ? አዎ አለው፣ ለዚያውም አንባቢ። አይ በቃ አረጋግጥኩ። አረጋ፣ እርምህን አውጣ፣ ያንተ ልጅ አይደለም። እና የኔ ልጅ ማን ነው? የምታነበውን መጽሐፍ ጠይቃቸው። ነው አታነብም? አንብቤዋለሁ፣ ሊያውም 4000 ጊዜ። አፍህ ላይ አንቀውህ ነዋ ጭንቅላት ባዶ የሆነው። አይ ጭንቅላት ሲሞላ እኮ ነው ወደ አፌ ትራንስፈር ያረኳቸው። አረጋ! አቤት ጌቴ። ውጣልኝ፣ በሰላም ከቢሮዬ ውጣልኝ። ይኸው የስንብት ደብዳቤ። እንዴ የስንብት ደብዳቤ ነው ያልጻፍኩ? እጅ ጽሑፌን ደግሞ አውቀዋለሁ፣ ልታታልሉኝ እንዳትሞክሩ። ሲጀመር ራስህን ያታለልክ ሰውዬ እኛ በምን አቅማችን? ጀግንነቴን ጠንቅቄ ነው የማውቀው። አይ ፍሬው፣ በምን አቅም ያልክ? ማን ብለህ ነው የጠራኸኝ? አለቃ፣ ማን ብዬ ልጥራ? ጌታ ያልተመቸም። እውነት ነው፣ እሱ ግን ያስረጃል። አንተ ትንሽ አታፍርም? ለምን አፍራለሁ? ፊቴ ላይ ምን አለ? ወየኔ ነገር ሳልታጠብ ቸኩዬ ወጥቼ እኮ ነው። አይን አር ያለው በቀኝ ነው በግራ አይኔ? እሱን በእውቀት ድረስበት። አሁን ለእኔ እዚች ላይ ፈርምልኝ። ፊርማ መፈረሙን ፈርማለሁ። ያው ለአድናቂ መፈረም አይጎዳም፣ ግን እንደው በቀይ ነው በጥቁር እስክሪብቶ። ለነገሩ አንተ ጠቁር ስለምትል ፈካ በሚለው ፈርምላለሁ። ትፈርማለህ ወይስ ህግ ቦታ እንሂድ? አለቀ፣ መጀመሪያ ተረጋጋ፣ መጽሐፍትን አንብብ። ትዕግስት መራራ ብትሆንም ፍሬዋ ግን ፍሬዋን እንኳን ስቀምሰው ነገር አለ። እሱን ደግሞ ከምግብ ዝግጅት መጽሐፍ ነው ያገኘው? አይ አይደለም እኮ መዛግብትን ሳገላብጥ እንደው እጄ ዛለ። የዛ ሰዓት መቤት አጌችኝና ትዕግስት መራራ ናት ፍሬዋ ግን ብላ ቆመች። እሺ ተረቴን መልሱ፣ አፌን በዳቦ አብሱ ማለት ረሳ? ረስቼው እኮ አይደለም ማለቃ፣ ግን ያው በዚህ ጊዜ ዳቦ ማስቸገር ብዬ ነው እንጂ። እንካ አንብብና ፈርም። እንደ አነባለሁ እንጂ ማንበብ ያደግንበት አይደለ እንዴ? ይገርማል፣ ከልጅነት ጀምሮ ጨቅላ ሳለሁ። አትበለኝ አረጋ፣ እንደውም በምትወደው ልለምንህ፣ ፈርምልኝና ውጣ። እሺ ቆይ አሁን ለማንበብ ጮክ ብዬ ነው ወዴ? ጥበቃ ጥበቃ፣ እመቤት ጥበቃ ጥሪልኝ። ልክ እንዳንተ አይነት አስተዋይ ሰው ነው ሀገራችን ያጣችው። እንደው ብርቅ መሆኔን አውቀት ድንቅ መሆኔን ተረድተው እኮ ነው ለእኔ ጥበቃ ልታቆምልኝ ደፋ ቀና እያልክ ያልኩ። አስተዋይ ሰው ነው። አቤት አለቃ፣ ጠራኸኝ። እስቲ እመቤት፣ ይሄን ሰውዬ በመገላገያ ገላጊ ወይ አስወጭልኝ ወይ እኔ ልውጣ። አለቃ ምን ነካ? እንዴት እንዲህ አይነት ምርጫ ለእሷ ይሰጣሉ? ባይሆን እኔ ልምረጥልህ፣ አንተ ውጣና ያው እኔ እንኳን ምንም የሄድበት ስለሌለኝ እዚህ ሆናለሁ። አረጋ ቀስ፣ የፊደሎቹን አይን አወጣቸው። እንትን እኮ ነው ቃላቶቹን በዚህ ለቃቅሜ በስጦታ መልክ ልሰጥሽ። እኝኝኝ ወረኛ፣ ድሮም ምን እኔን ካንተ ጋር ማውራቴ ጥፋተኛ። ይኸውልሽ፣ ጥፋትን ማመን ያው ማመን ነው የሚለውን አባባል ጽሁፌ ሲወጣ ታያለሽ። መጽሐፉን ነው አባባሉን ነው? ቀልደኛ። ለማንኛውም ራስን ጠብቅ፣ ቆጠራ እኮ ከባድ ነው። ይኸውልሽ፣ ለዚሽ ንግግርሽ ሂሳብሽን ባልሰጥሽ እኔ አረጋ አይደለሁ። አይ በቃ ስም መቀየሩ ነው። ለነገሩ ድሮም አረጋ ብለው መረጋጋት አቃተ። አንቺ ሴትዮ ለምን አትይኝም እንዴ? ይሄ ነገር ወይስ ቅናት ነው እንዴ? አዎ አረጋዬ፣ እንደውም መቻል አልቻልኩም። በተለይ ይሄ ልይት ያለ አእምሮህን ሳይ አልቻልኩም። ደግሞ ምንድን ነው የተሸከምሽው? ጋዜጣ። ያንተ ምክር ሰምቼ የወር አስቤዛ ሁሉ ጋዜጣ ሆኗል። ይሄ ነው አረጋየሽ፣ ምኞቴ ይሄ ነበረ። እንዴት ነው ፍራፍሬስ ነገር አላያሽም? ደግሞ እሱ ምን ያደርግልኛል እንዴ? እንዴት አያደርግልሽም? ዋናው እኮ እሱ ነው። አሀ ዜናውን አንብቤ ስጨርስ በጁስ እንዳወራርደው ነው። እመቤት ምን እየሆንሽ ነው ያለሽው? አንዳንዴ ይኸውልሽ ማሰብ ትጀምሪና ድንገት ማሰብ ታቆሚያለሽ። እንደው ዝም ብዬ ሳይሽ የአዲስ አበባ ህንጻ ትመስኛለሽ። ግትር እቴ ያለሽ። አይ አንተ ደግሞ እንደው ፊት ሲሰጡ ራስን እንደ እንጀራ ቦጥ ነው የምትቆጥረው። አንቺ ስማት ፊት ሲጀመር እቴ ያለሽን ፊት ነው ለእኔ ለውቡ አረጋ የምትሰጪው። ለነገሩ ብሰጥም ይጎረጎርብሃል። ከአንተ ጥቁረት ጋር እኮ የሚመሳሰለው እሱ መጽሐፉ የተጻፈበት ቀለሙ ብቻ ነው። ወይስ ውስጥ እንዴ? ይኸውልሽ
እኔ ውበቴ ውቃቴ። ታዲያ እስኪ ኖር ከቤት ባትወጣስ? እኛ እኮ ተቸገረን። ምን እስኪ ኖረኝ? መልኩና ውቃቱን። መልኩ እንጂ ውቃቱን እስቶ ስለገለጡት እኮ አይመጣም። ወይ ቀቅለ ተጠጣው እንዴ? ለምን ስራ አገኘ? በሺዎች የሚቆጠሩ ቡኮችን ጥረግረግ አድርጌ የሸጥክ ሰው አውቃለሁ። አትርሳ፣ እኔ እመቤት ነኝ። በሺ የሚቆጠሩ ጉዶችን ነው የማውቀው። እመቤት በቃ ዝም በይ። እሙ እንደ አደባባይ ላይ እንደሱ ብታምን ይሻላል። ለመሆኑ ግን ስራ ምንድን ነው? የቱ ስራዬ ነው? የበፊቱና አሁኑ? የበፊቱንማ አውቃለሁ፣ አብረና እንደምንሰራው። አንቺም ለካ አብረሽን ታሽቃብጪ ነበር። አይሙ ዛሬ ተጋለች። እኔ ብለሽ አለቃ ግን እንዴት ነው? ደህና ነው? እናት ወፍሯል፣ ውልውል ብሎ እንዴት እንዳማረበት ብታይ። ከአንቺ አይን ተርፎ ነው። ለማንኛውም ከአይኔ አውጣህ ብሎ አለ አረጋ በይልኝ እልሃለሁ። እሱ ራሱ ብታይ በጣም ንፍቅ ነው ያልከው። በተለይ አነባበቤ ነው የናፈቀው። እመጣልሃለሁ ብሎ አለ አለቃ። እኔ እኮ ይወደኛል። ወዴት? እንደ ቢሮ ውስጥ ወዳለው መጽሐፍት ቤት ነዋ። ወደ ስራ ልመለስ ሞቼ ነው ቆሜ። እንጃ እኛ እስካሁን ጥያቄ የሆነብን እሱ ነው። ምኑ? መቼ እንደምመጣ? ነገ እመጣለሁ። የዚህን ያህል ናፍቃችኋል እንዴ? ቆይ አንተ እንዲህ የቁጥር ፍቅር ካደረብህ መጀመሪያ ለምን ፊደል አትቆጥርም? እመቤት ደግሞ መጀመሪያ ገልጹን ልጨርስ፣ ከዛ ወደ ፊደሉ እንሄዳለን። እንደው አንተስ ልቦና አይስጥ፣ እኔ ምንም አይደለህም። አመሰግናለሁ፣ ግን ጸሐፊው ማን ነው? አንተ ማን ሰው ብሎ ነው ስራ የቀጠረ? ሰው እኮ አላሉም። አለቃዬም ይኸውልህ ሲጀመር አያወራኝም፣ በአይኑ ነው የሚያወራኝ። ለነገሩ ሰሚ በሌለበት ምን አደከመው። አዲሱ አለቃ ግን ጠንቅቆ ነው የሚያውቀው። እንዴ ችሎታ የለህም በዘመድ ነው የገባው ለማለት ነው? ነገር ነገሩ ላይማ ፍጥነት እንደው ፍትልክ ትላለህ። እና እንደ አንቺ ተገትሬ ልቅር? እየተከባበርን ሰውዬ። እኔማ ቤት በቅርቡ ባለትዳር ልሆን እየተዘጋጀው ነው። ባል እየጠበቅሽ ነው? እንዴት አወቅ? አንብቤው ነው እንዳትለኝ። ማን እንደነገር አውቄያለሁ። እንዴ ማን የነገረኝ ባክሽ? እኔ ራሱ እኮ አላውቀውም ብታይ። አረ መሸፋፈናችሁ ነው። አረጋ እኔንም ከጀርባ ወጋኝ። ሴትዮ ጦሬ ብዕር ነው፣ አፍሽን ሰብሰብ አርጊ። እሺ ቶ ያላወቅኳት መስሎ ነዋ። አውቂያታለሁ። እመቤት ባልፈልጉልኝ ብላለች ብላ ያወራችልህና ምን እንዳላወቀ ትሆናለህ። እሷንማ እኔም እኮ አውቃታለሁ። አሁን እውነቱን አወጣኸው አረጋ። ማናት? እኔ ለማንም አልናገርም። እንዴ አውቃታለሁ አላልሽም እንዴ? ማወቁንም አውቃታለሁ፣ ከአንድ አፍ ልስማት ብዬ ነው። እንዴ እኔ አታስጨንቅኝ እመቤት፣ የሰው ስም መጥራት አልፈልግም። ግድ የለም አረግ፣ የዛሬን ብቻ ንገረኝ። ምን የእሷ ስም ተጠራ አልተጠራ? የመጀመሪያ ፊደሏን ብቻ ንገረኝ፣ አውቀዋለሁ እኔ። ይኸውልሽ ፊደላትን መከፋፈል ተገቢ ነው። ማን ነው ወይዘሮ? እንዴ አረጋ፣ ሳትነግረኝ ወዴት ነው? እሺ የመጀመሪያ ፊደሉ አንደኛ ምን ነገር አትመጣም ነበር? ነገም እኮ እመጣለሁ። መቀር መስሎሽ ነው? ሰው ወደ አልጋው በሚሄጃው ሰዓት ትመጣለህ? በእናት ስራው ሰልቅ ነው ትመጣ? የተራረፈ ካለ ላነሳሳ ብዬ እኮ። እንዴት ነው ቀል አስቂም እንዴ? ሳኩኝ እኮ ሊያውም ክትክት ብዬ። መቼ ሳቅሽ? እያየሽ። እሺ ከሳቅሽ ለምን አልተሰማኝም? በወዴን የሳቅኩት? ጥርስሽ እንደፈራው ትረገፍ አይደል? አይሙ ተይ ተይ፣ አንብብ እያልኩሽ። እሺ አሁን ለምሳሌ የእኔ ስንብት ደብዳቤን አንብበሸዋል? እኔ እኮ ነኝ የጻፍኩት። ማን ጻፈው አይደለም ጥያቄው፣ አንብበሸዋል ወይ ነው። አንተ አለቃህን ግን በምን አስፈራርተ ሆነ ወደ ስራ የመለሰ? እኔ አይደለሁም እውቀትን እቺ አስፈራራቸው። ሄሎ ብሩክ፣ ኮምፒውተሩ ተበላሸብኝ። አሁን ትመጣልኛለህ? እሺ እሺ። እኔ እዚህ ጋር እያለሁ ሰው ታስቸግሪያለሽ። ምን ነው የተበላሸው? ሶኬት ምናምን ይሆናል። ወይኔ አንተ ልጅ ረፍ። አይደለም ቆይ፣ ገመዱ ተልጧል፣ ይዘሃል ረፍ። እንዴ አውቀዋለሁ። እንዴ እንደ ጉድ ስንዘልበት አንዴ ያደግ ነው ደግሞ ለመገመድ። የትኛው ነው ለነገሩ? አብሮ አደገ አይደል? ምን እኔን ያስጠይቃል? አንቺ ደግሞ እኔ ስም ነው እንጂ ፊት በደንብ አላስታውስም። ኦ አንተ እቴ መልስ አታጣም። በሉጣልኝ አሁን ስራ ልስራበት። ላግዝሽ፣ አትግደርደሪ። ይሄ ላይብረሪ የሆነ ጭንቅላት ተጠቀሚበት። ውይኔ ካለማቋረጥ የሚለፈልፍ ላይብረሪ አንተ ናየው። ታዲያ ሌላው እንዴት ነው? አንተ ንገረኝ እንጂ ስለ ቤት እኔማ ምን አውቃለሁ። ማን ስለ ቤት ጠየቅሽ? እኔ ጠየቅኩሽ ስለ ላይብረሪ ነው። እመቤት ቆየሁብሻ፣ ትንሽ ስራ ይዤ ነው። ችግር የለውም ተሰርቷል። እንዲሁ ለፋ። እንዴ ማን ሰራው? እኔ አንባቢ አረጋ የማንበብ ልምድን ተጠቅሜ ችግሩን አነበብኩለት። ከዛ እንዴት ሰራ? ችግሩን ማወቅ
ዋንኛው የመፍቲሄ ምንጭ ነው ሚለውን ቢል ተጠቅመ ፊክስ አረጋግጥ። እመቤት ተሰርቷል አልተሰረም ወይስ ቀልድ ነው ያዛችሁት? አንተ ሰውዬ የማመን ችግር አለብህ። ችግሩን ለማውቅጣር እሱን ተውና ምን እንደስቸገረኝ ላሳየ። ኖ ችግሩን ከነገርኩሽማ ምንን መፍቲሄ ሰጠው ራሱ ችግሩን አንብቦ መርምሮ ይድረስበት እንጂ። አንተ መጀመሪያ ተመርመር ከዛ ተመራመራል። እመቤት የቱ ጋር ነው ችግሩ? እንዴ ችግሩማ ወለሷም ተከጠቅጧለች። ይውል እማያነብሰው ሁሉም ነገር በመቀጥቀጥ ሊገበው ይመስላል። እስቲ አረጋ ሂድና አየር ተቀበል። ውይ የዛሬው ደሞ ይለያል። አረግዬ ሂዳ የት አካባቢ ነው? ኤርፖርት አካባቢ። አአ ጣፍቶብኝ እንዳይመስልሽ እውቀት ሸልመዝ ነው ብዬ። እሺ የኛ ጥራትና ቁጥጥር ባለ ስልጣን ለወሬ ነው እንዴ ተጠራችሁ? አይ እኔን አትጨምረኝ የጠራችሽ ሷነት። ቆይ አንተ ማን ነህ? ደ አንማ አረጋ ነኝ ከናቴ ከወይዘሪት ወረቀት ካባቴ አቶ። እሱ ለኛም ጥያቄ ነው። እስኪ ልጨርስበት። ምን ያቀለበልብሻል እንዴ? ተራሽን ጠብቂና አንቺ የሚመለስልሻል። እኔ ለይር ነው እመቤት አለቃ ሲመጣ ጥሪ። ምን ልታደርግ ነው? ልታካጥር? በል የሥራ ዘርፍ ተይዟል ተቀድመሃል። እንዴ አለቃ መጣ። ኬት መጣ? ከላይብረሪ። ወይኔ ምርሽን ነው በእናትሽ አለቀልኝ ዛሬ በቄጭ። ምን የጀመርከው መጽሐፍ ነው? እስኪ አንቺ ደግሞ ዝም ብያው። ግብርህና ምላስም አይገናኝ ሰውዬ። ቢገባ ማንበብ አነባለሁ ከማለት ይሻላል። እንዴ እኔ አይበልጥም አልኩ። አለቃ ሁሌም ይበልጣል።